አበበ በሶ በላ ከአሌክስ አብርሃም። አበበ በሶ በላ። አባቴ ትንሽ ቀበጣ። በእርግጥ አባት ቀበጣ አይባልም፣ ግን እናቴ ናት እንዲህ አለችው። ይህ ሰውዬ ቀበጠ አለች አንድ ቀን። ማን ብላት ጊዜ አባት ነዋ አለች በማማረር። ምን አደረገ? ስራ ከምፈታ ብሎ በር ላይ ቆቡን ቀዶ እየሰፋለ ነው ብላ እያጉ ተመተመች፣ ወደ ጓዳ ገባች። አባቴ ቆብ እንደሌለው ባውቅም የእናቴ ንግግር ግራ አጋብቶኝ፣ እስቲ አባባ የምን ቆብ ቀዶ እንደሚሰፋ ልመልከት ብዬ ወደ ውጭ ስወጣ፣ እውነትም አባባ ስራ ከምፈታ ብሎ ቆቡን ቀዶ እየሰፋ ነበር። ይታያችሁ እንግዲህ ከአራት ዓመታት በፊት አንድ የስልክ ምሰሶ ከኛ ግቢ ውጪ አጥራችንን ተጠግቶ ወደቀ፣ መኪና ገጭቶት። ታዲያ ቴሌዎች አዲስ ምሰሶ ተከሉና አሮጌውን ምሰሶ ነገ ተመልሰን እንወስደዋለን ብለው የወደቀበት ትተውት ሄዱ። በቴሌ ዘመን አቆጣጠር አንድ ቀን አራት ዓመት የሆነ ይመስል ይኸው አራት ክረምትና አራት በጋ አሳልፎ ዛሬም እንደተጋደመ አጥራችን ጥጋለን። አባባ ታዲያ በጠዋቱ ተነስቶ ብቻውን ይሄን ግማሽ አካሉ አፈር ውስጥ የተቀበረ ግንድ ለማንሳት ይታገላል። አባባ ምን እየሰራ ነው አልኩትኝ። የእነዚህን ሌቦች ንብረት ወዲያ ካጥር የጥግ ልወረውርላቸው ነው። ቢቀመጥ ምን አደረገህ አባባ አልኩት፣ ግንዱን ከተቀበረበት ሊፈነቅል ሲታገል ላግዘው እየተጠጋው። ስልክ አይሰራ ልጆቼ ጋር እንዳላወራ። ምን ነው ስልት የሌ ኔትወርክ የለ፣ ባንክ ቤት ኔትወርክ የለ፣ ልጆቼ የላኩልኝን ብር እንዳላወጣ። ምን ነው ስል ቴሌ፣ የቤቱ ስልክ ከተቆረጠ ይኸው ዘመን ጉዳይ የለውም። ምን ነው ስል ቴሌ፣ በየቦታው የወደቀ ንብረታቸውን አይሰብስቡና እኛ ላይ ቆጠረ እያሉ ብር መቆለል ብቻ። ታዲያ የእነሱን ሬሳ ማን ይሸከማል? ላያችን ላይ ሞተውብናል እኮ። አባባ እንዲህ እያማረረ ምሰሶውን ከአንድ በኩል አነሳው። ለዓመታት የተቀበረው ግንድ ሲነሳ ከስሩ ልምዝምዝ ቢጫ ሳሮች በብዛት ታዩ። እኛም ኔትወርክ አተን፣ ስራ አተን፣ ቤት አተን፣ ጥራት ያለው ትምህርት አተን፣ ምክንያትና ሰበብ እንደዚህ ግንድ ተጭኖን እንዲህ ነው የተጥመለመል ነው አለ አባባ። ወዲያው ግን ግንዱ ከአባባ እጅ አመለጠ። ያመለጠው ግንዱ ላይ የደደረውን አፈር የግንዱ አካል መስሎት ሊጨብጠው ሲሞክር አፈሩ ስለተሸረፈ ነበር። አባባ የስቃይ ድምፅ አሰማ። ግንዱ እግሩ ላይ አርፎ ነበር። አባባ እግሩን ግንዱ መቶት በወጌሻ ታሽቶና በእናቴ ነጠላ ቁርጭምጭሚቱ ታስሮለት እንደተኛ አንድ ቀን ማለዳ ጠራኝ። አብርሃም። አቤት አባባ። ና አለኝ ቆጣ ብሎ። ለነገሩ አባባ ሲስቅ ራሱ እየተቆጣ ነው። እውነቴን ነው፣ በግማሽ ፊቱ የሚስቅ አባት ያለው ሰው በዚች ምድር ላይ እኔ ብቻ ሳልሆን አልቀርም። ወደ መኝታ ቤት ሄድኩ። ያው እንደ ልማዱ ወጌሻው ያሰረለት ጥግን እግሩ ላልቶበት ነጠላውን ጠበቅ አድርገ ሰርልኝ ሊል ነው ብዬ ነበር ያሰብኩት። የጠበቀኝ ግን ሌላ ነገር ነበር፣ የፖሊስ ጥያቄ። ስማ እስቲ የእድራችንን ስም ንገረኝ፣ ድንገት ብሞት እንኳን የት ብለህ ሄደህ ነው ቅበሩልኝ የምትለው አለኝ። ኧረ አባባ በስመ አብ በል እንዴ፣ የምን ሞት ነው አልኩትኝ። ወዲያ የጠየቅኩን ብቻ መልስ፣ የእድራችን ሙሉ ስም ማን ነው አፈጠጠብኝ። እንዴ አባባ፣ የእድራችን ስም እንዴት ይጠፋብኛል ብለህ ታስባለህ ብዬ ሼም ላስይዘው ሞከርኩ። አባባ ግን ወጥሮ ያዘኝ። ጥሩ ካወክማ በል ንገረኛ ብሎኝ ረፍ። የእድራችንን ስም በትክክል አላውቀውም፣ ግን ትብብር ይሁን ኅብረት ይሁን የሚል ነገር እንዳለበት አስታወስኩ። ባወጣ ያውጣው ብዬ ሞከርኩ። እየተባበሩት ነው አባባ አልኩትኝ። ጉድ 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 አለ አባባ በጩኸት። እያንዳንዱን ጉድ የሚል ቃል ደግሞ በጭብጨባ አጅቦት ነበር። እናቴ የጩኸቱን ሰምታ ተንደርድራ መጣችና ምንድን ነው ምን ሆናችኋል አለችን። አንዴ አባባን አንድ ጊዜ እኔን እየተመለከተች
ይሄው ልጅሽ በቁሜ ተቃጠልኩት አንሶኝ ብትሞት ነዳጅ ማደይ አስቀብራhallo አለኝ አላት። ማማ ምንም ሳይገባት ወረደችብኝ። ምን ነው አንተ? ምን ነው? ምን ያለው ጨካኝ ነህ አንተዬ? እንዴት ተንከራቶ ባሳደገ ነዳጅ ማደይ አስቀብራhallo ትሏለህ? በዚህ አይነት ለኔም አትመለስ አለች። አንቺማ እንደውም ትቀልዪዋለሽ አንገብክቦ ለጅብ ነው የሚሰጥሽ። በስማ አለች እናቴ። እየተቀባበሉ ወረዱብኝ። አባባ እናቴ ስላገዘችለት ደስ አለው። እንግዲህ ይሄ ሁሉ ቅድሚያ ማስተንገቂያና ጩኸት አባባ ሊያዘኝ ከፈለገው ትዛዝ በፊት ማማሟቂያ ነበር። ወደ ገደለው ሲገባ እንዲህ አለ። በላሁን ነገ ማለዳ የድራችን ስብሰባ ዘላለ እዚህ ቀበሌው ኋላ ያለው ሜዳ ሄድና እንዳመመኝ ተናግረ የሚባለውን ሰምተና አንዲት ቃል እንዳታልፍ አለና አዘዘኝ። አባባንም ቢከማለት ተራራ መግፋት ይቀላል። በበነጋታው በጧት ተነስቼ ቅፍፍ ይያለኝ ወደ ድሩ ስብሰባ አዘገመ። መንገድ ላይ ከውስጥ ጋቢ ከላይ ካፖርት የደረጉ ሰዎች ወደ ስብሰባው ይሄዱ ነበር። አልፎ አልፎ ውሾች ይታያሉ። ወደ አውቶቡስ ተራ የሚጣደፉ ሰዎችና መንገድ የሚያጸዱ ሴቶችም ነበሩ። ደሞ ሙርጩ የሚቆጥቁት ነበር። የስብሰባው ቦታ ስለደረስ በርካታ ሽማግሌዎችና ባልቴቶች ቀድመው ደርሰው ወጋቸውን ይጠርቃሉ። ሰላም ማደራቸውን ይገማገማሉ። ማታ መንደሩን ሊያጠፋ ቀጥሯቸው ያደረ ጠላት የነበረ ይመስል መንደሩ አማን አደረ ይባባላሉ። አንድ አግዳሚ ወንበር ላይ ከአንዲት ሴትዮ ጎን ተቀመጥኩ። ፊትለፊት መዝገብ በፊታቸው ያቀረቡ ሶስት ሰዎች ተቀምጠዋል። የድሩ ሊቀመንበርና ጸሐፊ እንዲሁም ገንዘብ ያዥ ነበሩ። ስም ተጠራ። አስር አለቃ በላቸው አቤት አሉ። ፉጨት የመሰለ ድምፅ ያላቸው ሰውዬ። ሳጅን ገብሩ ደምሴ አቤት። ወይዘሮ ጣይቱ ለገሰ ጣይቱ ለገሰ አይደለም ገሰሰ ነው ያባት የስም የምን ማምጣታት ነው አለች አንዲት ነገረኛ መሳይ ባልቴት። መቶ አለቃ አለሙ አቤት አልኩ ያባቴ ስም ሲጠራ። ሁሉም ሰው ወደ እኔ ዞረ። መቶ አለቃ አለሙ ከመቼ ወዲህ ልጅ ሆነ ብለው የተገረሙ ይመስሉ ነበር። ማን አንተ አሉ ሊቀመንበሩ እኔን ለማየት አንገታቸውን አስግገው። ልጁ ነኝ እግሩን ወለም ብሎት መምጣት ስላልቻለ ልኮኝ ነው አልኳቸው። ወንድሜን ምን አገኘው? ምን ሆኑ? ምን ሆነ? ተንጫጫብኝ ሰው ሁሉ። አባቴ እንዲህ በድሩ ተደናቂና ተወዳጅ ሰው በመሆኑ ኩራት ቢጤ እየተሰማኝ ስለ ወለምታው ማብራሪያ ሰጠው። እንዴ ትልቅ ልጅ አድርሶ የለም እንዴ? ናስቲ ሳመኝ አሉ ጻፊው። ከዛማ ምኑ ቅጡ ድርተኛውን ሁሉ እየዞርኩ መሳም ጀመርኩ። ጉንጬ እስኪግል ያባቴ የሚሄድ በርካታ መልእክትና እግዚአብሔር ይማረ ተቀበልኩ። ያባቴ ባለሙሉ ስልጣን አምባሳደር። የዕለቱ ስብሰባ አጀንዳ በሊቀመንበሩ ሲነበብ ሳቄ ሊያመልጠኝ ነበር። እንግዲህ ድሩ የራሱ መዋለ ሕፃናት አለው። በዚህ መዋለ ሕፃናት ውስጥ ለተማሪዎች መማሪያነት ሲውሉ የኖሩትን ያረጁና ያፈጁ ምሳሌዎች በአዲስና ዘመናዊ ምሳሌ ለመቀየር ነበር የዛሬው ስብሰባ የተጠራው። ከዚያ በፊት ግን ሪፖርት ይሰማ ነበር። በቅድሚያ አቶ ቀብደው የድሩን የስድስት ወር ሪፖርት ያሰማናል ተባለ። እንደ ጉሬዛ ከግንባሩ ከፍ ብሎ ነጭ ጸጉር ያለበት ቀጭን ሰውዬ በፊቱም በኋላውም የተጻፈበት ወረቀት ከካፖርቱ የውስጥ ኪስ አውጥቶ ማንበብ ጀመረ። አመሰግናለሁ ክቡራን የድራችን ሊቀመንበር ሻለቃ ተስፋዬ አውግቸው፣ ክቡራን አባቶቻችሁን በመወከል የተገኛችሁ እንግዶች፣ ክቡራንና ክቡራት በቅድሚያ እንደምን አደራችሁ? እግዚአብሔር ይመስገን አሉ ድርተኞች በየአፋቸው።
እንደሚታወቀው ድራችን ሁሌም ግንባር ቀደምና ከዘመናዊ አሰራሮች ጋር አብሮ የሚሄድ መሆኑ እሙን ነው። ባለፉት 6 የሥራ ወራቶች ድራችን ሙታንን ከመቅበር የቆየ ኋላ ቀር ልማድ በመውጣት ድራችን አባል የሆኑ ጎልማሶችና ሽማግሌዎችን በማታ በማስተማር የተማሩ ሟቾችን ማፍራት መቻላችን ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ማንም ከመያየምነት ጋር እንዳይኖር ባደረግነው ጥረት በድራችን ከተቀበሩ አስክሬኖች መካከል ከ10ኛ ክፍል በታች የሆነ ሬሳ አልነበረም። ይህ ሀገሪቱ ለተያያዘችው የእድገትና ትራንስፎርሜሽን ሩጫ ትልቅ ግብዓት መሆኑን ባለፈው ወር ስብሰባችን ከወረዳ የመጡ ባለስልጣናት አረጋግጠውልናል። ክቡራንና ክቡራት፣ እድራችን ሌት ተቀን በመስራት በመጪዎቹ 10 ዓመታት ውስጥ ኑዛዜያቸውን በእንግሊዘኛ የሚጽፉ ሟቾችን ለማፍራት እቅድ አውጥቶ እየተንቀሳቀሰ ይገኛል። ይህንንም ዓላማችንን ከመልአኩ ቅዱስ ገብርኤል እርዳታ ጋር እንደምናሳካው ጥርጥር የለኝም ሲል ጨብጨባው አስተጋባ። እንግዲህ ከላይ በመግቢያው እንደተባለው በዚሁ ወደ ዛሬው አጀንዳ እናመራለን አሉ ሊቀመንበሩ ቀጠል አድርገው። በድራችን ያሉ ህፃናት በጃጀና ባለፈ ምሳሌ መማር የለባቸውም በማለት ለዛሬው መወገድ አለበት ብለን ለጉባኤው ያቀረብነው እንደ ምሳሌ አበበ በሶ በላ የሚለው ሲሆን በምሳሌው ላይ ተወያይተንበት መቀየሩ ላይ ከተስማማን ተተኪውን ምሳሌ መርጠን እንለያያለን አሉ ሊቀመንበሩ። ወዲያው ቁጥር ስፍር የሌላቸው እጆች እንደ ጭራሩ ተንጨፈረሩ። እዚህ ጋ ሐሳብ አለኝ እኔ። ኧረ እዚህ ይኸው እጅ አይታያችሁም እንዴ? ይኸው እድርተኛው እጁን እንዳንጨፈረረ የድሩ ሊቀመንበር እስክርቢቶ በጨበጠ ቀኝ እጁ ልክ የወጡትን እጆች እንደሚቆጥር ሰው 1-3 እጆች ላይ ከቃጣ በኋላ እሺ አቶ ተፈሪ አለ። እድሉ ስለተሰጠኝ አመሰግናለሁ። እንግዲህ የኔ ሐሳብ ምንድነው? ይህ አበበ በሶ በላ የሚል አረፍተ ነገር በኢትዮጵያን ልብ ውስጥ ያለው ታሪካዊ ዋጋ ከላሊበላ፣ ከአክሱም፣ ከአባይና ሶፉ መር አይተናነስም። ይህ አረፍተ ነገር ይቀር ማለት ታሪክ መናድ፣ ቅርስ ማጥፋት ነው። ስንቱን አፍርሰን እንችላለን ወገኖች? ኧረ ምስላችን ቢጠፋ እንኳን ምሳሌያችን ይቆይ ሲል እንባ ቀረሽ በሆነ ልመና እድርተኛው ለመና። እሺ አቶ ዘውገ አለ ሊቀመንበሩ። አንድ ግንባሩ እንደ ከበሮ የተወጠረ ሰውዬ አፉን እየጠራረገ ተነሳ። ክንዱ ላይ ጃንጥላና ከዘራ አንጠልጥሏል። ቢያስቀምጠው ምን አለ? አንዳንዱ ሰው ተቀምጦ ምርኩዙን አያስቀምጥም። ባይዘንብም ጃንጥላው ጋር አይፋታም። ትላንት ያጋጠመው ውድቀትና ያበሰበሰው ዝናብ ዛሬም ሸክሙን ተሸክሞ እንዲኖር ብርታት የሆነው ይመስላል። መልካም፣ እኔ እንደሚታወቀው ንግግሬ አጭር ነው። አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ እንዲሁም ልጆቼ። ልጆቼ የምትለው ቃል ላይ ወደ እኔ ተመለከተ። በበኩሌ 3 መንግስት አይቻለሁ። መንግስታት ቀድሞ የነበረውን መንግስት ሐውልትና ምሳሌ ማፍረስ፣ ቀድሞ የነበረውን ድህነት ማፍረስ ይመስላቸዋል። አንዱ መንግስት የአንዱን መንግስት ቃል ሲቀይር፣ አንዱ የአንዱን ተረት በሌላ ተረት ሲተካ፣ ምሳሌ አፍርሶ ምሳሌ ሲገነባ የአይን ምስክር ነበርኩ። ዋናው ጥያቄ ቃልን መቀየርና መቀባባት ሀገርን ይቀይራል ወይ ትውልድን ያነጻል ወይ ነው። እንደኔ ጃንሆይ ያሉትን ደርግ ለወጥ አድርጎ ብሎታል። ደርግ ያለውን አሁን ያለው መንግስት አሽሞንሙኖ ደግሞታል። ኃይለ ሥላሴ ከእግዜር ተቀባው አሉ። እግዜርን ለምስክርነት አንጠራ ነገር ቸግሮን ይሁን ብለን ተገዛን። እግዜር ግን በሳቸው ስልጣን እጁ የለበትም ነበርና ከሰው የሆነ ዙፋናቸው በሰው ተንኮታኮተ። ደርግ ጭቁኑ ቀብቶኛል አለን። ያው እግዜር ከድሆችና ከጭቁኖች ወገን ይቆማልና ለታሰሩ መፈታት ይዤ መጣው ያለው ደርግ ከእግዜር ተላኩ ማለቱ እንደሆነ ቅኔው ገብቶናል። እናም ለጭቁኑ የመጣው ጭቁኑን ፈጀው። ዞር ዞር ብሎ ተመለከተና ድምፁን ቀነስ አድርጎ አሁን ያለው መንግስት ጭቁን ጨቋኝ ሳይሆን
ህዝብ የሚባል አምላክ ቀብቶኛል ይለናል። እኛ ህዝቦች ግን እንዳልቀባ ነው እሙን ነው። ለምስክሩ ለራሱ ስለመቀባቱ መስክራል ማለቱ ነው። የቀባውን እግዚአብሔር ይወቅለት። ስለዚህ ቃል ጫወታ ነው። ምሳሌም ዘመን የሚያነሳው ፌዝ ቃል ማገላበጡን ተተነ ካላፊው እስከምንዝ ባንድ በኩል የተጣርንበትን ስርዓት በሰላማዊ መንገድ ቀይረን ብናዩ ይሻላል አለና ተቀመጠ። አሁን የተባለው ነገር ትንሽ የተምታታና አርስ በራሱ የሚጣረዝ ነው። እንዴት ነው መንግስትና ህዝብ አልቀባውም ማለት? ህዝቡ ሆ ብሎ ወጥቶ 99% በካርዱ በድምጡ የመረጠውን መንግስት ዝቅ ማድረግ ተገቢ አይደለም። ለልማት ተሰብስበን እድራችንን የጠረ ልማት አጀንዳ ማራመጃ ማድረግ የለብንም አለ። የቀበሌውን ባርዛፍ ሁሉ ሽቶ ወደ ኪሱ አስገብቷል እየተባለ የሚታማው የቀበሌያችን ሊቀመንበር አቶ በድሉ። አቶ በድሉ ይሄ የሥራ ቦታ አይደለም እድር ነው፣ ለስብከቱ ቦታ ብጅለት አለው የመጀመሪያው ተናጋሪ። ሁሉም ቦታ ቦታዬ ነው አለ ሊቀመንበሩ። እሱማ ልክ ነው፣ ሁሉም ቦታ ቦታ ነው። ሲያሻ በሊዝ ሲያሻ በዘመድ አዝመድ ይዘኸዋል ብሎ በአሽሙር ወጋው። የድሩ ሊቀመንበር ንትርኩን አስቁሞ እስቲ የሚበጅ ሐሳብ አንሱ። እሺ እዛ ጋ ዙሪያሽ አሉ። ዙሪያሽ ታዋቂ አረቄ ነጋዴ ናት። አበበ ሁሌ በሶ ከማሻመት አንዳንዴ እንደ ወንዶቹ አረቄ ፉት ቢል ምን አለበት ስትል እድርተኛው በሳቅ አውካካ። ሳቁ የቀሉን ማሳቅ ሳይሆን የድርተኛውን ያረቄ ደንበኝነት የሚያጎላ ነበር። አንዳንድ ሰዎች መቼም ትልቅ ጉዳይ ላይ ቀል ካለ ቦታው ጥለው ነገር የማቃለል ክፉ አባዝ ያለባቸው ራሳቸው ስለሚነግዱበት ስለ አረቄ በማውራት አንድም ገበያ መሳብ፣ ሁለትም ህዝባችን ከበሶ ዘሎ አረቄ ላይ ደርሷል አልፎለታል ለማስባል የመፍጨርጨር ተጨማሪ አባዝ ያለባቸው። እኔ የምለው ለምንድነው አረፍተ ነገሩ የሚቀየረው? ማንኛውም ሰው በፈለገው ጊዜና ሰዓት ያሻውንና አቅሙ የፈቀደውን ምግብ የመብላት መብት አለው። ብሔራዊ የምግብ ሰዓት የሚባል የለም። አበበ በሶ መብላቱ ምኑ ላይ ነው ነውሩ? ወይስ የበሶ ባለቤት ሌላ ነው አሉ አንደኛው ጸጉራቸው ጥቁርና ነጭ ቡራቡሪ የሆነ ሰውዬ። ቲቸር ጉግሳ አማርኛ አስተማሪ ናቸው። ገና በጠዋቱ ሁለት ጣሳ ኮረፌ ደስቀው ጀብረር ብለዋል። እድሉ ሳይሰጣቸው ብድግ ብለው አንድ ጊዜ ናዳ የሚመስል ረዥም ግሳት ካገሱ በኋላ የዚህ አረፍተ ነገር ባለቤትም አበበ ነው፣ ግሱ ወይም ማሰሪያው በላ ብለው ሰውን ግራ አጋቡት። የሾርቅ የምትባለው የወረዳው ሴቶችና ሕፃናት ቢሮ የጽዳት ሠራተኛ የበሶ ባለቤት እንዴት አበበ ብቻውን ሊሆን ይችላል? በአዲሱ የቤተሰብ ሕግ አበበ ባለትዳር እስከሆነ ድረስ በሶ የባልና ሚስቱ የጋራ ሀብት ነው ስትል በእልህ ተናገረች። ከባሏ ጋር በቅርቡ የተፋታችው እቺ ሴት ንብረት ሳትካፈል በመውጣቷ ፍርድ ቤት በክርክር ላይ ናት። አንድ ጡረታ የወጡ የታሪክ አስተማሪ እጃቸውን ሲያወጡ እድርተኛው ጸጥ አለ። የተከበሩ ሰው ናቸው። ንግግራቸው መሬት ጠብ የማይል ይባልላቸዋል። አመሰግናለሁ። ታሪክ እንደሚነግረን ከሆነ በአገራችን በሶን ለምግብነት ማዋል የተጀመረው በንጉሥ የዛና ጊዜ ነው የሚሉ የታሪክ መዛግብት አሉ። አበበ እስካሁን በነገሰበት የበሶ ዙፋን ላይ መቼ እንደተቆናጠጠ ማስረጃ ባይኖርም ከዘመናዊ ትምህርት ጅማሬ ጋር ተያይዞ ሊሆን እንደሚችል ግን አንዳንድ መላምቶች ይሰነዘራሉ ብለው በእጃቸው የያዙትን መጽሐፍ ለድርተኛው ከፍ አድርገው እያሳዩ ቀጠሉ። በዚህ ዶክተር አያል ሰው ባንጃው ተፈራ ወልደ ሚካኤል አስረስ በጣፉት የኢትዮጵያ ደረቅ ምግቦችና የሆድ ድርቀት በሚል መጽሐፍ ላይ ደረቅ የበሶ ጭብጦ ለሆድ ድርቀት የማጋለጥ እድሉ ከፍተኛ ነው። በኢትዮጵያ በሶ ከሚበሉ 9 ሰዎች 4 በሆድ ድርቀት፣ 2 በትንታ እንደሚሞቱ መጽሐፉ ያትታል። እንግዲህ አበበ ያልነው በሶ በሊታ ሰው ከነዚህ 2 ምክንያቶች በአንዱ እንደሞተ ከፍ ያለ ጥርጣሬ አለ። የአበበን ሞትና ምሳሌውን ምን አገናኘው ትሉ ይሆናል። አንድ ቄስ የታሪክ መምህሩን አቋረጡት። እዚህ ጋር አካሄድ አሉ።
ሊቀመንበር ውድቡን ሰጥቷቸው እግዚአብሔር ይስጥልኝ። መቼስ አሁን የተደረገው ንግግር መልካም መሆኑ ግልጥ ነው። ግን የበሶን አጀማመር ሲናገሩ ትንሽ ስህተት ያለ ይመስለኛል። በሶ ለምግብነት የተጀመረው በኢዛና ዘመን ሳይሆን በንግሥተ ሳባ ዘመን መንግሥት ነው። አዎ፣ እናታችን ሳባ የሰለሞንን ጥበብ ልታይ ስትሄድ ለጥበብ ባላት ትልቅ ልዩ ርቂቅ ጥልቅ ፍቅር መኛት ስንቅ እንኳን እስኪዘጋጅ መታገስ አልሆንልሽ ቢላት ተንገርግቦ የተፈጨውን የገብሱ ዱቄት ብቻውን አስይዛ መንገድ ገባች። እንግዲህ መንገድ ላይ ራቡ ሲጠናባቸው አጃቢዎቿ በቀይ ባህር ውሃ እየበጠበጡ በትልቅ አንኮላ ይልጉት ጀመር። ጉዞው ቀጥሎ ጭልጥ ያለው የእስራኤል በረሃማ አካባቢ ሲደርሱ በሶ የሚበጠበጥበት ውሃ በማጣታቸው እንደ ነገሩ ዱቄቱ ላይ ጠብ እያደረጉ ዱቄቱን ጨበጥ እያደረጉ ቢቀምሱት ጊዜ ግሩም ሆኖ አገኙት። ንግሥተ ሳባም በሶም በልታ አገሳት። ንግሥት ናትና መቼም እንደኛ ዝም ብላ አታገሳም። አፏን ጋረድ አድርጋ በክብር ብስ አለች። አጃቢዎቿም ይህንን ሲሰሙ ምግቡን በሶ አሉት። እናታችን ሳባ ታዲያ ጠቢቡ ሰለሞን ጋር ከደረሰች በኋላ ጮማው ቢቆረጥ ጠጁ ቢንቆረቆር እንደ በሶ አልጥማት አለ። አንድ ቀን ማታ ታዲያ ይህንኑ በሶ በልታ የውሃ ጥሙ ሲጠናበት ጊዜ ውሃ ፍለጋ ወደ ንጉሱ መኝታ ቤት ጎራ አለች። ምንም እንኳን ንግሥቷ ማታ ቢሆንም ውሃ ፍለጋ ወደ ንጉሱ መኝታ ቤት የገባችው፣ የተመለሰችው ግን ሊነጋጋ ሲል ነበር። የንግሥቷ አገልጋይ የነበረችው ሴት ንግሥት ሆይ ወዴት ጠፉብኝ ብትላት በፈገግታ የነፍስ ውሃ ፍለጋ መንግሥተ ሰማያት ደርሼ ተመለስኩ ማለቷን ታሪክ ይነግረናል አሉ መምሬ። ሰለሞን መኝታ ቤት የሆነውን እያሰቡ ፈገግ ብለው፣ እድርተኛው ግማሹ በመምሬ ወገን ግማሹ በታሪክ አስተማሪው ጎን ተሰልፎ ሌላ ንትርክ ጀመራል። የመምሬ ታሪክ አሳማኝ ነው። የለም፣ በኢዛና ዘመን የሚለው ነው ልክ። ኢዛና ማን ነው? ማንም ይሁን ማን ታሪክ አስተማሪው ስሙን ከጠሩ ታሪካዊ ሰው መሆን አለበት። እንደ ታሪክ አስተማሪው መጽሐፍ ከሆነማ ኢዛናም ሆነ ሳባ የሞቱት በሆድ ድርቀት አሊያም በትንታ ነው ማለት ነው። ነገሥታቶቻችን ሁሉ ለሀገር አልሞቱም ለሆዳቸው እንጂ ልትሉ ነው አሉ አንድ ሽማግሌ ሰውዬ እየተበሳጩ። እስከ ምሳ ሰዓት የንጉሥ ኢዛናና የንግሥተ ሳባ የበሶ ፈጠራ ባለቤትነት ክርክር ቀጥሎ አለ። የድሩ ሊቀመንበር አንድ ያጨብጭቡ የድርተኛውን ጫጫታ ጸጥ ካስባለ በኋላ፣ መልካም የሆኑ ሐሳቦች ተነስተዋል። እድራችን ውስጥ ያለው ሐሳብን በነጻነት የመግለጽ መብት ሲታይ ይህ እድር ዩሮፓ ወይም አሜሪካ ያለ እንጂ ሀገራችን ላይ ያለ እድር አይመስልም። እውነቴን ነው። የዚህ እድር ሊቀመንበር በመሆኔ የሚሰማኝ ደስታ ወደር የለውም ብሎ ተናገረ። በመቀጠልም ይህን አበበ በሶ በላ የሚል አረፍተ ነገር እንቀይረው ወይስ እንዳለንተው በሚለው ሐሳብ መግባባት ላይ ካልደረስን ጉዳዩን በእጅ ብልጫ ብንወስነው መልካም ይመስለኛል። ካልሆነ እዚህ መዋላችን ነው ሲል ጨመረበት። አይሆንም አሉ ከንግግራቸው ሳል የሚያደናቅፋቸው ሽማግሌ። አይሆንም አይሆንም፣ አድረንም ቢሆን በሐሳብ ብልጫ እንለያይ። እጅና ሐሳብ ከዚች አገር ላይ ከተለየ ሰነበት እኮ ክቡር ሊቀመንበር፣ የምነጋውን። ልክ ነው። አበበ በሶ በላ ከተራ አረፍተ ነገር ወደ ቁም ነገር ተቀይሮ ክርክሩ ሲሟሟቅ የምን እጅ ብልጫ ነው? ይህን ያህል ዘመን አበበ ብቻውን በሶ ማሻመዱ ይብቃው። ፍትሐዊ የበሶ ክፍፍል ይኖር ብሎ እጁን ያወጣ እዚህ ድር ውስጥ ማን አለ? ሲጀመር ይሄ ጥጋበኛ አበበ ባለ በሶ የገደለውን ምስኪን ሁሉ እየተቀበለ ሲቀብር የኖረ ድር ለቁራጭ አረፍተ ነገር እጁን ሲያንከረፍፍ አያፍርም? ወይስ እጅ የተሰራው አውጡ ሲባል ለማውጣት ብቻ ነው? ሲል የጠየቀው የመረረው ፊት የመሰለው ከሰል ነጋዴው ተፈራ ነበር። ይሄ ደግሞ እንደሚሸጠው ከሰል ትንሽ ሲያርገበግቡት ይንጣጣል አለች የራሷ ድምፅ ጣጣታ የሚመስል አይነት ሴትዮ ከመሃል።
እድርተኛው ሌላ ብሶት ያለበት ይመስል አንድ ተናጋሪ በተናገረ ቁጥር ሁሉም ራሳቸውን ያወዛውዛሉ። በሁሉም ንግግሮች ከተስማሙ በምንም አይስማሙ ማለት ነው። እና ታዲያ ሰሜንና ደቡብ በሆኑ ጉዳዮች አንድ ሰው እንዴት ለሁለቱም በመስማማት ራሱን ይነቀንቃል? አረፍተ ነገሩ ይሰረስ ሲባል ራሱን መነቅነቅ፣ አይሰረስ ሲባልም ራስን መነቅነቅ። ወገኖቼ አንድ ነገር ብቻውን አይቆምም፣ ብቻውንም አይፈርስም፣ ጅራት ይኖረዋል አለ ሌላው ተረኛ ተናጋሪ። በዚህ ጠዋት ሰፊ የሰሌን ባርኔጣ አናቱ ላይ ደፍቷል። የምን ጅራት አሉ ሊቀመንበሩ። አለቀ ያሉት ጉዳይ ጅራት ሲቀጥል አበሳጭቷቸው ሊቀመንበሩ የሆነ ቀጠሮ ሳይኖራቸው አይቀርም ቸኩለዋል። 10 ጊዜ እጃቸውን ዘግዝቀው እያስጨፈሩ በብረት ማሰሪያው የሚያብረቀርቅ ሰዓታቸውን ወደ ታች ወደ እጃቸው አንጓ ያወርዱና ክንዳቸውን አጥፈው ሰዓቱን አይናቸው ስር ይደቅኑታል። ለረጅም ጊዜ ሰዓቱ ላይ ሲያፈቱ አይበሉባቸው ላይ ያለውን ጸጉር የሚቆጥሩ እንጂ ሰዓት የሚመለከቱ አይመስሉም። ለምን ማለት ጥሩ ነው ክቡር ሊቀመንበር። እንግዲህ አበበ በሶ በላ ስንል በሶን ማናዘጋጀው የሚል ጅራት ይከተላል። መቼስ ይህን ሁሉ ዘመን የተበላ በሶ ጣዕሙ ልዩ መሆን አለበት። አንዲት ባለሙያ ሴት እንዳለች እንጠረጥራለን። አበበ በሶን የት ነው የበላው? እቤቱ ከሆነ በሶን ለማበስበስ ውሃ ከየት አገኘ? መቼስ በዛ ዘመን የቧንቧ ውሃ አይኖርም። ለነገሩ ዛሬም ቢሆን ቧንቧ እንጂ ውሃ የለም። እውነት ነው እውነት ነው፣ ውሃ ተቸገርን እኮ አለች አንዷ። አንድ ጀሪካን 2 ብር እየገዛን ተቀበለቻት ሌላዋ። የሞላልሽ አንቺ ደግሞ ምን ጎደለሽ? ከነጭራሹ ላይናችንም አጠናልኛ ተንጫጫ አድርተኛው። ስርዓት ስርዓት አሉ ሊቀመንበሩ። ጫጫታው ጋብ ሲል ተናጋሪው ንግግሩን ካቆመበት ቀጠለና፣ እና ለበሶ ማበስበሻ ውሃ ከወንዝ መቅዳት አለበት። አያችሁ ጫልቱ ብቅ የምትለው እዚህ ላይ ነው። ጫልቱ ውሃ ቀዳች እንዲል ምሳሌው። ይህን ሁሉ ዘመን ለዚህ ሆዳም አበበ በሶ ማበስበሻ ውሃ ስታመላልስ የኖረችው ወገቧ በእንስራ ሸክም እየተላጠ የኖረች ምስኪን ጫልቱ። ሴቶቹ ከንፈራቸውን በሐዘን መጠጡ። ተከብሮ የኖረ አበበን ሆዳም ብሎ መዝለፍ ምን አመጣው? አለ የቀበሌያችን ሊቀመንበር ብስጭት ብሎ። አንድ አይነት ሆድ ያላቸው ወፎች አንድ ላይ ይበራሉ። አንተ ከሆዳም ጎን ቆመ ትከራከር ዘንድ ማን ነህ? አለ ሌላው እድርተኛ። በቃ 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 አሉ የእድራችን ሊቀመንበር በቁጣ። ከዛም ቀጥል ሲሉ የመጀመሪያውን ተናጋሪ ያዘዙት። አያችሁ ጫልቱ እናት አገራችን ኢትዮጵያ ናት። ውሃ እንዳሻው ሲጋልብባት ኖረ። ለማፈሯ እንደ በሶ እየበሰበሰ ተጋዘ። ውሃዋን እና አፈሯን ተጠቅመው በሷቸውን የሚያሽሞነሙኑት ሌሎች ነበሩ። እና አበበ በሶ በሉ ጠግበው አደሩ ሲባል፣ የአገራችን ምሳሌ ግን ጫልቱ ውሃ በመቅዳትና በማመላለስ ረሃብ ጠበሳት። የተሸከመችው ውሃ ጠማት። ይሄ የድርተኛውን ሐሳብ ከውስጥ ችግራችን በመቀልበስ ወደ ውጭ እንድናይ ሆን ተብሎ የተነገረ ሴራ ነው። በሷችን የተበላው በእኛው በራሳችን ምሳሌ በራሳችን መጣፍና ደብተር እንጂ ወንዛችን ወደ ውጭ ምናምን ስለፈሰሰ አይደለም። አበበ ግብፃዊ አይደለም ጎበዝ፣ አሉ አንድ የስፖርተኛ አቋም ያላቸው ሽበት የወረሰው ጸጉራቸው ብን ብሎ የተበጠረ ሽማግሌ። አካሄድ አለ የቀበሌው ሊቀመንበር። ምንድን ነው አለ የድሩ ሊቀመንበር። ሊቀመንበርና ሊቀመንበር ሊቀመንበር የሚለው ቃል የአባታቸው ስም ይመስል እንደ ወንድማማች ነበር የሚግባቡት። አካሄዳችን ማህበራዊ ችግራችንን መፍታት ነው። ፖለቲካ ማውራት ተገቢ አይደለም አለ የቀበሌው ሊቀመንበር። ልክ ነው፣ ፖለቲካ አታውሩ አለ የድሩም ሊቀመንበር። ሌላ ሰውዬ እጃቸውን አወጡና ልክ የሞተር ሳይክል በሚመስል ድምፅ መናገር ጀመሩ። ወገኖቼ እኔ እኮ የሚገርመኝ የቀድሞ ጠቅላይ ሚኒስትር ነብሳቸውን በአጸደ ገነት ያኖርልንና በማለት ወደ ቀበሌው ሊቀመንበር ገልመጥ አሉ። የአጸደ ገነት ቁልፍ በሊቀመንበሩ እጅ ያለ ይመስል። በቀን 3 ትበላላችሁ ብለውን ነበር
እሳቸውን የሚያህሉ በአንድ እጅ የማይነሱ ሰው እንኳን በቀን ሶስቴ እንበላለን ያሉት። ይህ አበበ ግን ሙሉ ቀን ያሻምዳል። እንደውም እሳቸው ያልጀመሩትን ነገር በማና ያለብኝነት የሚሰራ ብቸኛ ሰው ሳይሆን አይቀርም ይህ አበበ። ስለዚህ አረፍተ ነገሩ ይቀየር። አንዱ በሽማግሌው አስተያየት የተበሳጨ ሰው እጁን አወጣ። ሁሌም ንግግሩ መንግስትን መቃወም ነው አሉ። ገና ሳይናገር የቀበሌው ሊቀመንበር አካሄድ ብሎ ጮኸ። የድሩ ሊቀመንበር እንዴ ገና ሳይናገር የምን አካሄድ ነው ብሎ ተቆጣው። አይነ ውሃው ፖለቲካ ይመስላል በማለት የቀበሌው ሊቀመንበር መለሰ። ተናጋሪው ግን ቀጠለ። አመሰግናለሁ፣ ይሄ ሰውዬ ግን አካሄድ እያለ መሄጃ ሳጣን እኮ አለና ሊቀመንበሩን በነገር ወጋ አድርጎ ቀጠለ። የዚች ሀገር ነገር ይደንቀኛል። አበበ በሰው በላ የሚለው አረፍተ ነገር ጎጂ ነው የምትሉት ምኑ ጎድቷችሁ ነው? እዚህ አፍንጫችሁ ስር በአደባባይ ትሁት አረፍተ ነገር እየተናገሩ በየጓዳው ጉቦ የሚበሉትን ለምን አትቀይሩም? እንደው ዛሬን እየሸሻችሁ ታሪክ ላይ የምትበረቱት ለምንድን ነው? ይሄ ነገር በሀገራችን ዲሞክራሲ እንደሌለ የሚያሳይ ነው። ይኸው እንደፈራሁት አካሄድ፣ በሕግ አምላክ አካሄድ አለ የቀበሌው ሊቀመንበር ከትከሻው የተንሸራተተ ጋቢውን እያጣፋ። እድሉን አልሰጠውሁም አንተ ሰው ራስህ በሕግ አምላክ ዝም በልልን አለው የድሩ ሊቀመንበር ደሙ ፈልቶ። ጋስጫና የሚባለው ሰውዬ እጁን አወጣ። የኔ ቢጤ ነው ለምኖ ግን የድር ክፍያውን በአግባቡ እየከፈለ የድር አባል ሆኗል። አንድ እግርና አንድ አይን የለውም። ለብዙ ዓመታት በውትድርና አገልግሏል። ወገኖች፣ እኔ ለብዙ ዓመታት እና አበበ በሶ ሲበሉ ጩቤ ጨብጬ ድንበር ስጠብቅ ነበር። ምንም እንኳን ርጋፊ በሶ ባይደርሰኝም ዋናው ነገር አረፍተ ነገሩ አይመስለኝም። በሶውን ለሕዝቡ ካከፋፈላችሁት ሕዝቡ ራሱ አረፍተ ነገሩን ይቀይረዋል። በሶውን ማን ይብላው ማን ሕዝቡ እያዛጋ የበይተ መልካች እስከሆነ ድረስ ሕፃናቱ በቂ ምግብ እስካላገኙ ድረስ አረፍተ ነገር ብቻውን ትውልድ አይቀርጽም አለና ሊቀጥል ነው ሲባል ጨርሶ ተቀመጠ። ንትርኩ ቀጥሎ ወደ 7 ሰዓት አካባቢ ሲጠናቀቅ ሊቀመንበሩ እንዲህ አሉ። ያው እንግዲህ ብዙሃኑ በተስማማው መሰረት አረፍተ ነገር ብቻውን ቢቀየር ዋጋ የለውም የሚል ወገን አለ። ወገን አይደለም ቡድን ነው አለ የቀበሌው ሊቀመንበር። አንተ ሰው አናግረኝ እባክህ እና ልጆቻችንን ልማታዊ ታታሪና ዘመናዊ ዜጋ አድርጎ ለማሳደግ አረፍተ ነገሩ ይቀየር የሚል ቡድን ደግሞ አለ። ይሄማ ቡድን አይደለም ወገን ነው አለ አሁንም የቀበሌው ሊቀመንበር። ሁሉም ሰው ሳቀ። ምን እንዳሳቃቸው አልገባኝም። እንግዲህ ይሄ ውይይታችን ለሌላ ጊዜ በይደር ይያዝና አብላልተነው የዛሬ ሳምንት እንነጋገርበት አሉ ሊቀመንበሩ። ሰው ሁሉ እፎ ያለ። ከስብሰባው መልስ እግረ መንገዴን ጓደኛዬ ቤት ሄጄ ቆየሁና በአዱኛ ስጋ ቤት በኩል ሳልፍ የድራችን ሊቀመንበርና የቀበሌያችን ሊቀመንበር ጥሬ ስጋ ፊታቸው ተቆልሎ በአዋዜ እያጠቀሱ ይሰለቅጡታል። በፊታቸው ጃምቦ ተገትሯል። አለፍ እንዳልኩ የድሩ ለፋፊ አስማማው አንዲት በቀይ ፕላስቲክ የተጋረደች ጥግ የተወላገደች ኩርሲ ላይ ተቀምጦ ምሳውን ሻይ በዳቦ ይበላል። እችን እየበላ ነው ጠዋት ጠዋት እንደዛ ሀገር በሚያናውጥ ድምፅ የሚጮኸው። ለካ ዝች ሀገር ላይ የሚበላው አይጮህም። ከልጅነት እስከ እውቀት አበበ በሶ በላ እያለ እንደ ቁራ የሚጮኸው በሶ የተበላበት ምስኪን ነበር።